ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ የትህትናት ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ደስታ ከእናንተ ጋር ይሁንላችሁ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከዚህ ጋር የምትመለከቱትኝ በጣም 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 100% በጣም ቆንጆ የሆነ የፀጉር ትሪትመንት ነው። ፀጉራችን ሙሉ እንዲሆን፣ ለስላሳ እንዲሆን እንዲሁም ደግሞ እንዲረዝምልን የሚያደርግ በጣም ቆንጆ ትሪትመንት ነው። እስካሁን ከሰራኋቸው ትሪትመንቶች ይሄ ለየት ያለ ነው። በጣም ቆንጆ ነው፣ እመኑኝ፣ ተወዱታላችሁ። እስካሁን የሰራኋቸው ትሪትመንቶችን ራሱ ይበልጣቸዋል። በጣም ቆንጆ ነው ማለት ነው። ሁላችሁትም ሞክሩት፣ አብረን እንሞክረዋለን። ስለዚህ በጣም ቆንጆ ነው ማለት ነው። ሁላችሁም እንደምትወዱት ሙሉ ተስፋ አለኝ። በጣም በጣም በአሪፍ መንገድ ነው የሰራውላችሁ። ይለያልኝ፣ ከሁሉም ይበልጣልኝ። በጣም በጣም ቆንጆ ነው፣ ምርጥ ትሪትመንት ነው። ለፀጉራችን እንደ ምግብነት ነው የሚያገለግል። ታዲያ ይሄን ቪዲዮ እያያችሁ ያላችሁ ትህትና ቲዩብን ነው ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ላይክ እና ሼር ማድረጋችሁን አትርሱ፣ ቪዲዮውን ከወደዳችሁት ማለት ነው። አስተያየታችሁን ኮመንት ላይ አሳውቁኝ፣ ጥያቄም ካላችሁ ኮመንት ላይ አሳውቁኝ። አሁን ወደ አሰራሩ አብረን እንሂድ። ሰላም ሰላም፣ የተወደዳችሁ የተከበራችሁ በመላው ዓለም የምትገኙ የተወደዳችሁ የትህትና ቲቪ ቤተሰቦች፣ ዛሬም ደግሞ እንደተለመደው በጣም ቆንጆ የሆነ ነገር ነው ይዤላችሁ የመጣው። ለየት ያለ ነው፣ በጣም የምትወዱት ነገር ነው። እመኑኝ፣ ሁላችሁትም ትወዱታላችሁ። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ ድረስ አብራችሁ የመቆየት ነው። በጣም ቆንጆ ነው። ፀጉራችን ያፋፋልና ፀጉራችን ያበዛዋል። ለፀጉራችን ደግሞ በጣም ቆንጆ የሚያለሰልስና ፀጉራችን በየጊዜው እድገቱን እንዳያቆም ወይም ደግሞ በየጊዜው እድገት እንዲጨምርልን የሚያደርግ ነገር ነው። በጣም ቆንጆ ነው። ስለዚህ አሁን ቀጥታ ወደ አሰራሩ ነው የምንሄደው ማለት ነው። ከዚህ ጋር የምትመለከቱትኝ በአረብኛ ኩሰ ነው የሚሉት፣ እንግዲህ በአማርኛ በጣም ይቅርታ አድርጉልኝ፣ እኔ አላውቀውም። በጣም ይቅርታ ማለት ነው። እና ምን እንደሚባል ካወቅኩተኝ እጽፍላችኋለሁ። ያው ቪዲዮውን በመለቅ ሰዓት የመጀመሪያ ኮመንት ላይ እጽፍላችኋለሁ ካወቅኩተኝ ማለት ነው። ካላወቅኩት በእንግሊዝኛ ስሙን አስቀምጥላችኋለሁ። ግን በአረብ ሀገር ያላችሁት ልጆች በአረብኛ ኩሰ ይባላል፣ ይህን ታውቁታላችሁ። በተለይ አረቦች ይጠቀሙታል እንግዲህ ብዙ ጊዜ። ስለዚህ የሚያስፈልገን ይሄንን ነው። ሁለት እጠቀማለሁ እኔ ለእኔ ብቻ ስለሆነ የምፈልገው። ከዚህ ጋር የምትመለከቱት ቪዲዮ እንዳላስረዝምባችሁ ብዬ ነው። ያሁል ጊዜ ረዘመብን ስለምትሉኝ ላይክ እና ሸር ማድረግ እንዳትረሱ። ላይክ አድርጉ፣ ሸር አድርጉ። ያላችሁን አስተያየታችሁን ደግሞ ኮመንት ላይ አሳውቁኝ። ማንኛውም ኮመንታችሁን እቀበላለሁ። መመለስ ያለብኝን ነገር ደግሞ በቪዲዮ ብቻ ሳይሆን በኮመንትም እዛው ላይ መመለስ ያለብኝን ነገር አስቸኳይ የሆነ ነገሩን እመልስላችኋለሁ ማለት ነው። ይሄንን እከታተሉና ከዚህ ጋር መጥበሻ ወይም ደግሞ ትንሽ የነት ድስት አዘጋጃለሁ። በነገራችን ላይ አጥባችሁ አዘጋጁት፣ እኔ ስላጠብኩት ነው። በጣም ይገርማል። እንደዚህ አርጌ ድቅቅ አርጌ ከታትፈውና የምትመለከቱትኝ አሁን በደንብ አድርጌ ከታትፌዋለሁ። እንደምትመለከቱትኝ በነገራችን ላይ በጣም ይቅርታ መብራት ያለው ይመስለኛል። እንደዚህ አድርጌ በደንብ አድርጌ ነው የከታተፍኩትኝ። አሁን የምትመለከቱትን የምጨምርበት ሌላ ነገር አለ። አሁን በቀጥታ ወደ ምጨምረው እንሄዳለን። ልክ እንደዚህ አድርጌ ካስቀመጥኩኝ በኋላ መፍላት ስላለበት ውሃ ጨምራለሁ። የምትመለከቱት አንድ ብርጭቆ ውሃ እጨምርበታለሁ። አንድ ብርጭቆ ውሃ፣ ከዛ ደግሞ ግማሽ የምትመለከቱት ግማሽ ማለት ነው። ከዛ አንድ ከግማሽ ውሃ እጨምርበትና በቀጥታ አፈለዋለሁ ወይም ደግሞ አበስለዋለሁ ማለት ነው። እስከሚበስል ድረስ አቆየዋለሁ። እንደምትመለከቱት አሁን ምንም ነገር የለውም፣ ገና ጥሬ ነው። ስለዚህ ይሄንን እስከሚበስል ድረስ አቆየዋለሁ ማለት ነው። ቀጥታ ወደ ጋዛችን እንሄዳለን። የምትመለከቱትን በደንብ አድርጌ እስከሚበስል ድረስ አቆየዋለሁ፣ ቢያንስ ለአንድ 5 ደቂቃ ድረስ። ከፈለው በኋላ አብረን እንገናኛለን። እሺ፣ እንግዲህ አንድ 5 ደቂቃ ወይም 6 ደቂቃ የሚሆን ያክል እንዲበስል አድርጌዋለሁ። እንደምትመለከቱትኝ ይሄን ይመስላልኝ።
ይሄን ይመስላል። አሁን በቀጥታ ይበቃዋልኝ። ሆን መምጠጥ የለበትም መኖር አለበት። ውሃ የምትመለከቱኝ ልክ እንደዚህ ውሃ መኖር አለበት። አሁን በቀጥታ ጨርሰናለኝ። በስሏልኝ በደንብ መብሰሉን ላሳያችሁ። የምትመለከቱኝ በደንብ ነው የበሰለ ማለት ነው። ስለዚህ እንደዚህ በስሏልኝ። አሁን ቀጥታ ሌላውን ቀጣይ የምንሰራውን ነገር አብረን እናያለን ማለት ነው። አብረን እንቆይ። እሺ አሁን የምትመለከቱኝ ይሄንን ያበሰልኩትን ነገር መፍጨት ይኖርብኛል። በትንሿ መፍጫ ለመፍጨት ፈልጌ የነበረ በዛ አልቻልኩም። ስለዚህ በደንብ እንዲፈጭልኝ ወደዚህ ጨምረዋለሁ። እስከ ውሃው ድረስ ወደዚህ ጨምረዋለሁ። እንደምትመለከቱኝ ሁሉንም በአንድ ላይ አሁን መፈጨው ይሄን ብቻውን ነው ማለት ነው። እንደምትመለከታችሁ ምንም ነገር አልጨመርኩም፣ ውሃው ብቻ ነው። ስለዚህ ድምፁ እንዳይረስብሻችሁ ተመልሼ መጥቻለሁ። ያው ድምፁ እንዳይረስብሻችሁ ሳይለንት እንዳደርገው ብዬ ነው። ፈጭቼ ከጨረስኩኝ በኋላ ይሄን ይመስላል። የምትመለከቱት ጁስ ነው የሚመስል። እንግዲህ ያው ጁስ ብላችሁ ያዙትኝ። እንግዲህ የምትመለከቱትኝ በጣም አሪፍ ነው። እንደዚህ አድርጋችሁ ዝም ብላችሁ መጠቀም ትችላላችሁ። ግን ያው ብዙ የሚያስፈልገን ነገር አለ። እኔ አጠለዋለሁ ማለት ነው። እዚህ ጋር የምትመለከቱትኝ ይታያችኋል ብዬ ተስፋ አደርጋለሁ። በጣም ይቅርታ አድርጉልኝና ማለት ነው። አሁን በዚህ አጠለዋለሁ ማለት ነው። አሁን እንግዲህ ይሄው አጥልዬ ጨርሻለሁ። ለእናንተ እንዳይረዝባችሁ ስላልኩ ነው ቪዲዮን ይሄን ይመስላለኝ። አጥልዬ ከጨረስኩት በኋላ አሁን አንድ የምጨምረው ነገር አለኝ። እሱ የሚጨምረው እዚህ ጋር የሚታያችሁ የበቆሎ ዱቄት ወይም ደግሞ ኒሻ ነው ማለት ነው። ይሄ የበቆሎ ዱቄት ወይም ደግሞ ኮርን ፍራወር ማለት ነው። ይሄ ለመግዛት እንዲመቻችሁ ይሄ በቆሎ እዚህ ጋር ይታያችኋል። እዚህ ጋር እንትኑ አለ ወይም አረብኛ ኒሻ ይሉታል። ኒሻ አጨምራለሁ። የምትመለከቱትኝ አንድ ማንኪያ እና ግማሽ ኒሻ እጠቀማለሁ። እዚህ ጋር ኩሰው የምትመለከቱት ሁለት ብቻ ነው የተጠቀምኩትኝ። ይሄንን በደንብ አድርጌ አዋህደዋለሁ። በነገራችን ላይ አብራችሁ ብትፈጩትም ችግር የለውም ማለት ነው። እንደምትመለከቱት አሁን ገና ትኩስ ነው፣ አልቀበውም። አሁን አቆየዋለሁ ማለት ነው። መጀመሪያ በኋላ ነው የምቀበው፣ ግን እንደዚህ አዘጋጅቼ ማኖር ስላለብኝ ወይም ደግሞ መቀመጥ ስላለበት ነው። አሁን እንደዚህ ካረግን በኋላ አሁን አልጨምርበትም። እኔ በኋላ ላይ ምን እንደምጨምር ታዩታላችሁ። ሌላ የቀረን አንድ ነገር አለ፣ እሱን በኋላ እንጨምረዋለን። በጣም ይቅርታ ተዝረከረኩባችሁ። ስለዚህ በኋላ የምጨምረውን እጨምራለሁ። እስከዛ ድረስ እንደዚህ ብሎ ይቆያልኝ፣ ይቀዘቅዛል። ከድኜ ቢያንስ ከአንድ ሰዓት በላይ ያቆየዋለሁ። ምክንያቱም ትኩስ ነው። አሁን ላይ በትኩሱ ነው ሁሉም ነገር የሰራሁትኝ። በጣም ወፍራም ትሪትመንት ነው። በተለይ በተለይ ጸጉራችሁ ሎፖሰቲ ላላችሁ ወይም ደግሞ ለእኔ አይነት ጸጉር ላላችሁ ወፍራም ትሪትመንት ነው። በጣም ቆንጆ ነው፣ እመኑ፣ ትወዱታላችሁ። እየተቀበው ነው ማሳያችሁ። እስከ መጨረሻው ድረስ እስከሚቀዘቅዝ ጠብቁኝና ወይም ደግሞ እስከሚበርድ፣ ከዛም በኋላ እየተቀበው አሳያቸዋለሁ ማለት ነው። አብረን ቆይ። እሺ በድጋሚ እንዴት ተቆያችሁኝ? አሁን ከእናንተ ጋር ያዘጋጁትን ውህድ ወይም ደግሞ ትሪትመንት ይሄን ይመስላልኝ ልቀባ ነው። እኔ እንደምትመለከቱኝ ዛሬ ይቀባለሁ። ምክንያቱም ብዙ ጊዜ በማልቀባ ሰዓት በጣም እየከፋችሁ ነው፣ ወይም ደግሞ የውሸት የምሰራ ስለሚመስላችሁ በጣም ነው ቅርብ ላይ በእውነት እና ቀሬ እንዳላችሁ አልፈልግም። በጣም ደስ እንዲላችሁ ተጠቅማችሁ ደግሞ ለውጥ እንድታዩበት ነው እንጂ የምፈልገው በዚህ ነገር ቅር እንድትሰኙበት ወይም ደግሞ የውሸት ሰርችላችሁ እናንተን የሚከፋችሁ አይነት ነገር አይደለም የምፈልገው። ስለዚህ ያዘጋጀሁት ይሄንን እቀባለሁ ማለት ነው። የምጨምረው ነገር አለ ብያችሁ ነበረ። የምጨምረው በባለፈው ታስታውሱ ከሆነ የሰራሁት ዘይት ነው። ይሄ የጥቁር እሱ ይቅርታ፣ የአብሽ ዘይት ሰርቼ ነበረ። ስለዚህ የጥቁር አዝሙድ ዘይትም አለኝ፣ ግን ዛሬ የአብሽ ዘይት እጠቀምበታለሁ ማለት ነው። እና የምታዩት አንድ ማንኪያ፣ ሁለት ማንኪያ አብሽ ዘይት ጨምራለሁ። አሰራሩን ከፈለጋችሁ ወደታች አለላችሁ ሰርቼላችኋለሁ ቪዲዮ ማለት ነው።
አሁን ይሄንን አዋህደዋለሁ። እንደምትመለከቱት እዚህ ጋር ያለው ሶስት ነገር ብቻ ነው፣ አትክልቱ፣ ኩሰር፣ ኒሻና የአብሽ ዘይት። ቤት ውስጥ የሰራው ከቤት ውስጥ የምንሰራው በነገራችን ላይ ከኬሚካል ነጻ ስለሆነ በጣም ቆንጆ ነው፣ በጣም አሪፍ ነው። በነገራችን ላይ ማለት ነው ፀጉሬን ስተሸዋር እያደረግኩኝ በባለፈው በጣም ብዙ መከስከስ ነበረው ማለት ነው። ስለዚህ እሱን ትንሽ እያስተካከለልኝ ነው። በጣም አሪፍ ለውጥ ያሳያል። አሁን ያው ብዛቱ ምንም እየጨመረ ነው። አሁን የምትመለከተኝ እኔ ስተሸዋር ወይም ደግሞ ምንም ነገር አላደረግኩም፣ ዝም ብዬ ጀስት አበጠሬው ነው እንጂ ምንም ያደረግኩት ነገር የለኝም። ስተሸዋር ምንም አልሆነውም። ስለዚህ ከስተሸዋሩ በጣም ነው የሚጎደው ፀጉር ማለት ነው። እና አሁን ያው ወደ መቀባት ነው ቀጥታ የሚሄድላችሁ። በደንብ አድርጋችሁ ልትቀቡት ይገባል። በተለይ በተለይ ቆዳችሁንም ከምንም በላይ የምንቀባው ነገር ውህዱ እንዲሰራልን ቆዳችንም ሁሉንም ነገር መቀባት ይኖርብናል ማለት ነው። ልክ እንደዚህ ያደረግን እየገመሰን እንቀባዋለን ማለት ነው። ብዙ ጊዜ መቀባቱ ሳይሆን እናንተ የምታዩ እጃችሁን መንካቱ ነው ማለት ነው። ነገር ግን የሆነ ጥሩ ነገር ለማግኘት አንዳንድ ነገሮችን ብትነኩ መጥፎ ነገር ነው ብዬ አላስብም። ግን ሲጀምር ይሄንን ብንናካው ምንም መጥፎ ነገር የለውም። እኔ በእኔ በኩል በጣም ነው ደስ የሚል፣ ምንም ችግር የለብኝም። ስለዚህ እንደዚህ ያረኩኝ ሁሉንም ማድረስ ይኖርብኛል ማለት ነው። ለእናንተ ቪዲዮ እንዳይረዝምባችሁ መጀመሪያ ልቀበው ሁሉንም እና ከዛ ማሳጅ ለአምስት ደቂቃ ያክል ማድረግ ይኖርብናል። ተመልሼ እመጣለሁ። በጣም አሪፍ ነው እንደምትመለከቱትኝ፣ እስኪ በጣም አሪፍ ሁኔታ ላይ ነው ያለው። እንግዲህ እስኪ ያው እና በጣም አሪፍ ነው፣ በጣም ቆንጆ ነው። ለውጡን ደግሞ በደንብ ታዩበታላችሁ። የኔ ፀጉር እያደገ ነው፣ እናንተ ያያችሁት ነው። የኔ እንትንም ያለው የለም። ኢትዮጵያ ከሄድኩ እና ከተመለስኩ በኋላ በጣም እንትን ብሎ ነበረ፣ ተበላሽቶብኝ ነበር ማለት ነው። ስለዚህ ሁሉንም ቀብቼ ይመለሳለሁ። አብረን እንቆይ። የመሳሌ ተቀብቼ ጨርሻለሁ። አሁን እንደምትመለከቱት በጣም ቆንጆ በጣም አሪፍ ነው። ይሄንን አሁን መጀመሪያ ጊዜ ከመጠምጠማችን ወይም ደግሞ ሌላ ነገር ከማድረጋችን በፊት ማድረግ ያለብን ነገር አለ። እሱ ደግሞ ለአምስት ደቂቃ ያክል ማሳጅ እናደርገዋለን። ያልደረሰ ቦታ ካለ ደግሞ እያዳረሰን አምስት ደቂቃ ያክል ማሳጅ እናደርገዋለን። በደንብ ማሳጅ ካደረግን በኋላ ያው በላስቲክ እንጠመጥመዋለን ማለት ነው። እንደተለመደው በላስቲክ እንጠመጥመዋለሁ። እኔ በላስቲክ ከጠመጠምኩ በኋላ ከአንድ ሰዓት እስከ ሶስት ሰዓት ድረስ አቆየዋለሁ እኔ ማለት ነው። እናንተ ሎ ፕሮሰስ ያላችሁ እንደኔ ብታቆዩተኝ በጣም በአሪፍ መንገድ ብዙ ይሰራላችኋል ማለት ነው። ያው ሃይስት ፕሮሰስ ወይም ደግሞ ሌሎቻችሁ ያው ፀጉራችሁ ስስ የሆነ ወይም ደግሞ እንደኔ ከርዳዳ ያልሆነ ፀጉራችሁ ደግሞ ከግማሽ ሰዓት እስከ አንድ ሰዓት ድረስ ከቆያችሁት በቂ ነው። ሌሎቻችሁም ደግሞ ከአንድ ሰዓት በላይ ብታቆዩት መልካም ነገር ነው። ታጥቤ እመለሳለሁኝ። ካለበለዚያም ደግሞ ከጠብሶ በኋላ የመሳሌ ፀጉር ብዝት ነው የሚያደርገው እንደምትመለከቱትኝ ፀጉር በጣም የሚያበዛው እያደረኩኝ ነበረ። ነበር ጥሩ ነው። አሁን ስትመለከቱት ከዚህ ላይ ፀጉር ያጭር የሚመስላችሁ ግን የፀጉር ብዛት የምትመለከቱት ላይ ብዛት አለው። የፀጉር ብዙ መደማ ወቅ ፈልጋችሁ ያው እንደዛ የሚመስላችሁ ይሄ ዳር ተመልከቱት። አብይ ወጥሮ ያበጠሩትን ቅባት ነው ነገር ያልተጠቀምኩ ሌላ መጣት ላይ ቦታ እያደረኩ ነው። የረዝመቱ ያለ ይሄ ይመስላል። በጣም ልኬት አለው የፈጠረ ነው የረዝምና ግን ስለመሸበሸብ የፀጉር ለዛ ነው ይህ መሳሌ እንደምወዳችሁ ተስፋ አደርጋለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።